ሰላም የግሎውዶክ ቤተሰቦች እንዴት ናችሁ? ናፖሊን ተስፋዬ ነኝ ከግሎውዶክ አካዳሚ። ይኸው የቀጠለውን ዲስከሽናችን የስምንተኛ ክፍል ጀነራል ሳይንስ ቻፕተር 4 ነው ዲስከስ እያደረግን የምንገኘው ማለት ነው። ምን ላይ ደርሰናል? ስለ ፋንክሽን ፊዚዮሎጂያቸው፣ በምን አይነት መንገድ ነው የተዋቀሩት፣ ምን አይነት መዋቅር አላቸው፣ በምን አይነት መንገድ ነው ፋንክሽናቸውን የሚያገለግሉት የሚለውን ዲስከሽን በአጠቃላይ ጨርሰን የት ጋር ነው የደረስነው? ስለ ዲስኦርደሮች ወይም ስለ ዲዚዞች ዲስከስ እያደረግን ነው የምንገኘው። ከዚህ በፊት ኢንትሮዳክተሪ ፓርቱን አውርተን ነበር አይደለ? ለዚህኛው እንደ መንደርደሪያ እንዲሆነን ጨርሰን እዚህ ጋር የተገናኘ ነው ማለት ነው። Today we'll be discussing about two different diseases. The first one is ሁላችንም በብዛት የሚያጋጥመን ጠዋት ስንነሳ መስታወት ላይ ጥርስን እየፋክሽ ቀና ስትል ብጥ ብሎ ታየዋለህ። ኦኬ ይሄ ትናንት ማታ አልነበረም። ስትነካው sometimes it might be painful. Welcome to ብጉር ወይም ደግሞ acne ብለን የምንጠራው or aka pimple የሚባለው ማለት ነው። The first discussion would be that. The second one is rosacea የተባለውን የስኪን ዲስኦርደር የምንመለከት ይሆናል። ኦኬ ስለነዚህ ሁለት ስኪን ዲስኦርደሮች እንጨርስና በቀጣይ ሴሽኖቻችን እንደዚሁ ሁለት እያደረግን የምንቀጥል ይሆናል። ኦኬ ከዚህ በፊት የነበሩትን ቪዲዮዎች ያላያችሁ ካላችሁ please go back and watch those. ለነዚህ ዲስከሽን እንደ ባክግራውንድ እንደ ፍሬምወርክ እንደ ቤዝ ላይን ስለሚሆናችሁ please go back and watch those videos. ኦኬ ከመቀጠላችን በፊት የቴሌግራም ቻናላችን እዚህ ጋር ቁጭ ብሎላችኋል። ስልካችሁ የምትጠቀሙ የቴሌግራም ቻናላችን ቤተሰቦቻችን ሀሳብና አስተያየታችሁን ቻናላችን ጆይን ካረጋችሁ በኋላ ልታጋሩን ትችላላችሁ። የምናስተካክለው ነገር ካለ የምንሰራላችሁ ቪዲዮዎች ካሉ ፕሊዝ ሀሳባችሁን ከማጋራት ወደኋላ እንዳትሉ። የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ደግሞ ላይክ፣ ኮመንት፣ ሰብስክራይብ እና ሼር እንደምንጊዜውም የእኛን ቪዲዮ ስትመለከቱ ስራችን እጅጉን አብዝቶ ስለሚረዳን VPN አብርታችሁ እንድትመለከቱ እንዲሁም አዲስ ቪዲዮዎችን ስለቅ በቀላሉ ታገኟቸው የኖቲፊኬሽን በተናችሁን ማብራታችሁን እንዳትረሱ። Let's discuss about acne first ማለት ነው። The first topic of discussion will be about acne, okay? Also known as ብጉር, also known as pimple, okay? Pimple ማለት ነው. We'll be discussing about this guy, okay? This guy. So ከዚህ በፊት የነበረው ዲስከሽናችን ላይ በጣም ኢምፖርታንት ከሚባሉ ኮምፖነንቶች መካከል ስፔሻሊ ከኢንተግመንተሪ ፓርቶች ያንን ሚስኮንሰፕሽን ክሊር አድርገን ነበር አይደለ? ኢንተግመንተሪ ሲባል ስኪን ብቻ አይደለም ያለው፣ ሌሎችም ኮምፖነንቶች አሉት እንደነ ሄር አይደለ? ሄር እንደነ ኔይል። ከዛ ደግሞ አዲሽናል ብለን ምን ስለ ግላንዶች ስፔሲፊካሊ አውርተን ነበር አይደለ? ስለ ግላንዶች አውርተን ነበረ። በዚህ ቶፒክ ኢንፈሲስ የምንሰጠው ለዚህኛው ይሆናል ማለት ነው። ኦኬ ስለ አክኒ በምናወራበት ሰዓት ስፔሲፊካሊ ደግሞ ስለምን ነበር የተመለከትነው? ስለ ኤክሶክራይን ግላንዶች ነበር ያወራነው። ራይት ስለ ኤክሶክራይን ግላንዶች ነበር የተመለከትነው። ይሄ ማለት ዳክት ተጠቅመው ወይም እንደዚህ አይነት ፓይፕ ተጠቅመው የተለያዩ ሲክሬሽኖችን የሚለቁ ግላንዶች we call them exocrine gland. ኢንዶክራይን ግላንድ ማለት ደግሞ ያ ሲክሪት የሚያደርጉትን የሚለቁትን ነገር ቀጥታ ወደ ደም ስር ወይም ወደ ደም ዝውውር የሚለቁ ናቸው ብለን ተመልክተን ነበር። ያንን ዲስከሽን ያላያችሁ ካላችሁ ፕሊዝ go back and watch those videos. okay ከኤክሶክራይን ግላንዶች ደግሞ ስፔሲፊካሊ ስለማን አውርተን ነበረ? ስለ sebaceous gland አይደለ? sebaceous gland ስለዚህ ተመልክተን ነበረ። ምንድን ነበር የተባባልነው ጥቅሙ ስለ sebaceous gland? Do you guys remember? Of course you do. I taught you guys. በማይረሳ መልኩ ተማምረናል። How could you forget? Of course you're not gonna forget. Let's take 2 minutes እና አናላይዝ አድርጉት። ስሙ ላይ አለ sebaceous gland ምንድን ነው ስራው? Take 2 minutes, analyze it, work it through, sleep on it and be back, okay? You'll get back to me. So ይህንን በምናደርግበት ሰዓት sebaceous እንዳልኳችሁ ስያሜ ላይ እንደሚለው CEB ከዛ ዩም ባረገው ሲበም ይሆናል። sebaceous gland produces oily የሆነውን secretion which is called a sebum አይደለ? ሲበም ብለን የምንጠራው ማለት ነው። ስለዚህ ነገር ዲስከስ ስናደርግ ስለ አክኒ አውርተን ነበረ። ኦፍ ኮርስ አውርተን ነበር፣ አስታውሰዋለሁ ዲስከሽኑን አይደል እንዴ? ኦፍ ኮርስ you guys do as well. ስለ sebaceous gland ዲስከስ ስናደርግ ፕሮዲዩስ የሚያደርገው ሰብስታንስ ሲበም ይባላል። ይህ ኦይሊ ሰብስታንስ ጥቅሙ ምንድነው? ፀጉራችን እንዳይነቃቀል፣ ብሪትል እንዳይሆን፣ እንዳይደርቅ ምን ያደርጋል? ኖሪሽ ያደርገዋል። በተጨማሪም አካላችን ድራይ እንዳይሆን፣ ክራክ እንዳያደርግ፣ የተለያዩ ነገሮች ፊታችን ላይ ፕሮዲዩስ እንዳይደረጉ ምን ይላል? ይህ የሲበም ጥቅም አለው ብለን ተማምረን ነበረ። እንዲህ አይነት ጥቅም የሚሰጠው በኖርማል አማውንት ሲክሪት ሲደረግ ነው። ኦኬ መጠነኛ በሆነ አማውንት፣ ይህ ማለት ከሆነ ሌቭል እስከሆነ ሌቭል ድረስ በሬንጅ የሚለቀቅ ከሆነ እንዲህ አይነት ጥቅሞች አሉት። ከዛ ሬንጅ ትንሽ ከፍ ያለ እንደሆነ ሌዲስ ኤንድ ጀንትልመን you would have ብጉር ማለት ነው። ኦኬ you would have acne. ይህ ሀፕን የሚያደርገው ለምንድን ነው? አሁን አካላችን ኤክሰሲቭ የሆነ ሲበም ፕሮዲዩስ እያደረገ ነው።
ኤክሰሲቭ የሆነ ሲበም ወይም ኦይል ፕሮዲዩስ እያደረገ ነው። ኦኬ ኤክሰሲቭ የሆነ ኦይል ፕሮዲዩስ እያደረገ ነው። ያ ሀፕን በሚያደርግበት ሰዓት አካላችን ላይ የሚገኙትን ቀዳዳዎች ምን ይላቸዋል? ይደፍናቸዋል። ኦኬ ይደፍናቸዋል፣ ድፍን ያደርጋቸዋል። ያ ነገር ሀፕን የማያደርግ ከሆነ ደግሞ ያ ነገር ክፍት ካልሆነ አዲሽናሊ ምን ግሮ ያደርጋል ማለት ነው? ዴድ ይሆናል ያ ቦታ። ፕላስ ደግሞ በባክቴሪያ ኢንፌስት መደረግ ይጀምራል። ኦኬ ኢንፌስት መደረግ ይጀምራል። ያ ነገር ሀፕን ሲያደርግ የዛ ሰዓት የምናውቀው እብጥ ብሎ የሚወጣው ስትራክቸር ይመጣል ወይም አክኒ ፕሮዲዩስ ይደረጋል ማለት ነው። አዲኩዌት የሆነ ቬንቲሌሽን ስለሌለው፣ አዲኩዌት የሆነ አየር የማስገባት የማስወጣት ስርዓት ስለሌለው ያ ፓርት ኦፍ ስኪን በዴድ ይሆናል የመጀመሪያ ነገር። ሁለተኛ ነገር በባክቴሪያ ኢንፌክትድ ይሆናል። ኦኬ all as a result of men the skin getting block በሚደረግበት ሰዓት ፎርም የሚያደርግ ከሆነ then by definition we're having acne ማለት ነው። ኦኬ acne ነው basically ፎርም የሚያደርገው ማለት ነው። አንዳንዴ የተለያዩ ሰዎች ላይ የተለያየ አይነት ማኒፌስቴሽን አለው። ኦኬ የተለያዩ ሰዎች ላይ የተለያየ አይነት ማኒፌስቴሽን አለው። ይሄን ስላችሁ ለምሳሌ እኔ ላይ literally yesterday or the day before that I had one እዚህ ጋር ፒፕ ያለች አንድ ብጉር ነገር ነበረች ማለት ነው early in the morning. Today it was clear I don't have anything on me ምንም ነገር የለብኝም። አንዳንድ ሰው ደግሞ እንደኔው ከትላንት ወዲያ ኖሮበት ለዘላለም ሊቆይ ይችላል ማለት ነው። ኦኬ እንደ ሰው ይለያያል። ለምንድን ነው እንደ ሰው የሚለያየው ብትሉኝ ሳይንስ hasn't actually discovered it ለምን እንደዛ እንደሆነ ማለት ነው። አንዳንድ ሰው ላይ ብጉር ይወጣና ይጠፋል። አንዳንድ ሰው ላይ ይወጣና ለዘላለም ይቀመጣል። ኢቭን ቆዳውን ምን እስከ ማለት ዳርክን እስኪሆን ድረስ እስኪጠቁር ድረስ ምን ይላል ይቀመጣል ማለት ነው። ኦኬ ኢቭን ስካር ሊያደርገው ይችላል። አንዳንድ ፌሻል ሰዎችን ካያችሁ በጣም በብጉር ፊታቸው የተበላሹ ሰዎች መንገድ ላይም ወይም ደግሞ አካባቢያችን ላይም ታውቁ ይሆናል። ኦኬ it just depends on the person ከሰው የሚመጣበት መንገድ በጣም የተለያየ ነው። አንዳንዱ ላይ ልክ ሜቢ እንደኔ ይመጣና ይጠፋ ሊሆን ይችላል። ኦኬ some people ደግሞ ሊመጣና ምን ይላል ለዘላለም አብሯቸው ይቆያል። ኢቭን ስኪናቸውን ስካር አድርጎት አጥቁሮትም ሊቆይ ይችላል። ኦኬ አጥቁሮትም ሊቆይ ይችላል። የሁላ ነገር ሀፕን የሚያደርገው ለምንድን ነው? የቆዳዎቻችን ቀዳዶች በቅባት ኤክሰሲቭ በሆነ ሲበም ወይም ሰባሸስ ግላንድ ፕሮዲዩስ የሚያደርገው ዴድ በሆነ ስኪን በባክቴሪያ በተደፈኑ ሰዓት ፎርም የሚያደርግ የስኪን ዲስኦርደር ዊ ኮል ኢት አክኒ ማለት ነው። ኦኬ አክኒ ነው። ሶ ቤዚካሊ ሲምፕተሙ ምንድነው? ጀስት ላይክ ኤ ብሊፕ ነው አይደለ? እዚህ ጋር ፒምፕል this is nothing else የምናውቀው ነገር ነው። ስታዩት ምንድነው? ሶሊድ የሆነ sometimes ስትነኩት painful አይደል? sometimes it is painful but majority of the cases they are painless አይደል? sometimes ምንድናቸው? majority okay this is the majority are painless አንዳንዶቹ ምንድናቸው? painful ሊሆን ይችላሉ ግን ምናውቀው ነገር ነው። just lump ይሆናል። እዚህ ጋር እንደምታዩት under the skin የሆነ ያበጠ ነገር ነው የሚመስለው just like a pimple aka ብጉር ላይ የጠራ ነው ማለት ነው። okay it is solid ምንም ጥያቄ የለውም። ስትነኩት ጠጠር ማለት ነገር ነው እንጂ እንደ ፈሳሽ አይደለም አይደለ? exactly some are painful some are painless ግን majority of the cases they are painless okay this is the symptom location ምንም ጥያቄ የለውም። affect የማያደርገው ፓርት ለማ ዩዥዋሊ ደግሞ አፒር የሚያደርገው የት አካባቢ ነው? እዚህ ኤሪያ ላይ ነው። the face አይደለ? most commonly face neck አንዳንድ ሰዎች ኢቭን ወደ ታች ራሱ ሊወርድ ይችላል። ኦኬ ፌስ እና ኔካቸውን አልፎ sometimes in the shoulders chest ኦኬ እና ከጀርባ upper back ኤሪያ ላይ sometimes it could happen okay sometimes it can happen ማለት ነው። often time ትክክል usually happen ባያደርግም ግን majority of the cases they usually happen on the face as it is seen picture ላይ እንዳያችሁት ፊት ላይ ነው አፒር የሚያደርገው sometimes on the neck ወረድም ሊል ይችላል። አንዳንድ ሰዎች ላይ ግን እነዚህ ኤሪያዎች ምንድናቸው? they are rare okay they're not that common ግን happen ሊያደርጉ ይችላሉ when we're talking about the location ማለት ነው። okay the location that's why ከዚህ በፊት የነበሩትን ቪዲዮዎች እዩዋቸው ብዬ ሪኮመንድ ሳደርጋችሁ the sebaceous gland አሁን ዲስከስ ያደረግነው ከዚህ በፊት የነበረው ዲስከሽናችን ላይ ነበረ ስለ ግላንድ ስናወራ ማለት ነው። now the sebaceous gland produces sebum በኖርማል አማውንት የሚለቀቅ ከሆነ ፋንክሽኑ is completely useful because ጸጉራችን እንዳይነቃቀል ጠዋት ስትነሳ በው ብለው እንዳያዱቅ ጸጉሮች በሰላም እንደዛ ሉጫ ሆኖ እንዲቀመጥ ወይም ደግሞ ለስላሳ ሆኖ እንዲቀመጥ ከሚያደርጉት ሞለኪውሎች ከሚያደርጉት ኬሚካሎች መካከል sebum is the most important one ግን እንደ ሁሉም ነገር ጠቃሚ ቢሆንም ማንኛውም ጠቃሚ ነገር ግን ሬጉሌት ካልተደረገና በቅደም ተከተል ወይም ደግሞ in a proper manner ማይቀመጥ ከሆነ everything good in the world is going to be bad ማለት ነው አይደል? ማር ሲበዛም ያቅለሸልሻል እንጂ አይጣፍጥም right? the same thing with sugar በትንሹ ካረከው ቡናን ያጣፍጥልሃል ካበዛው ግን አጠጣው ቡናው right?
as does everything ሻይ ጠዋት ስትነሳ በሰላም የምጠጣው መጠነኛ ስኳር ስላደረክ ነው እስቲ ሙሉ 10 ኪሎ እንገልብጥበትና ሞክረው ወይ ሞክሪ eventually you're not going to drink it ማለት ነው maybe ስኳር በሻይ ልጠጣ ትችላለህ እንጂ not ሻይ በስኳር ማለት ነው okay this will be the discussion about acne ማለት ነው the second major disorder የምንመለከተው it will be rosacea okay rosacea so ስለዚህ ነገር ስናወራ ምን እንደዚህ ጋር የምትመለከቱት they're exactly the same person የትኛው ነው ጤናማ ቆዳ የሚመስለው as you can see in the picture ማለት ነው okay as you can see in the picture which one seems fine this guy or this side or this side of course እዚህ ጋር ስትመለከቱት ጥያቄ የለውም አይደል this side is better without a doubt ማለት ነው እዚህ ጋር ስትመለከቱ ቆዳው ምን ሆናል በጣም ቀልቷል በጣም ቀይ ሆኗል unusually ቀይ ሆኗል welcome to rosacea ማለት ነው rosacea ሲጀምር ስሙ በአር ነው የሚነሳው ካራክተራይዝ የሚደረገው ምንድነው በሬድነስ okay rosacea ስሙ የሚነሳው በአር ነው redness ስሙ የሚነሳው በአር ነው do not forget this okay do not forget this ስለ rosacea እስቲ አንተ ስለ rosacea ንገረኝ ብትባሉ in the classroom teacher it is a disorder which is characterized by redness bravo you just got 5 marks ማለት ነው automatically yes that is correct okay the only disorder which is characterized by full redness as you can see here ማለት ነው እዚህ ጋር እንደምትመለከቱት completely ፊታችን ምን በማድረግ ቀይ በማድረግ ደረጃ characterize ከሚደረጉ skin disorders መካከል you would have rosacea on top ማለት ነው okay rosacea is a disease characterized by primarily በተለይ ማለት ነው redness that's why I said 5 marks 4.5 የማይሰጥበት reason because you got the answer primarily የሚገለጸው በዛ ነው of course secondary symptoms ሊኖሩ ይችላሉ ወይም ተያይዞ ይመጡ ፊት ማቃጠል ማሳከክ of course they could happen and majorly በምንድነው characterize የሚደረገው በredness rosacea are redness are yes exactly they're the same ማለት ነው okay they are the same ስለዚህ ነገር ዲስከስ በምናደርግበት ሰዓት ስለሚያሳያቸው ምልክቶች እናውራ ከተባለ አራት የተለያዩ ታይፖችን እንመለከታለን ኦኬ አራት የተለያዩ ታይፖችን እንመለከታለን ማለት ነው ኦኬ አራት የተለያዩ ታይፖች አሉት rosacea ኦኬ እያንዳንዱ ታይፕ የየራሱ የሆነ ሲምፕተም አለው ግን በአጠቃላይ ወደ ቀጣዩ ዲስከሽናችን ከመግባታችን በፊት ስለ rosacea አስረዳኝ ወይም ስለ rosacea ተናገሩ ዲስከስ አድርጎ ወይም on an essay question ቢመጣ it is a disorder which is characterized by redness is a completely correct answer okay ግን ስለ subtypeዎቹ አውሩ ከተባለ አሁን and caution okay I want you to be cautious just like this triangle please be cautious okay I'm a good drawer by the way cautious አሁን ከዚህ በኋላ ዲስከስ የምናደርጋቸው ፖይንቶች ስሞቻቸውን እንድትይዙ አልፈልግም okay I don't want you to memorize the names ስሙን እዚህ ጋር ያስቀመጥኩበት reason for completeness sake ነው መመባል ስላለበት ኮምፕሊት መሆን ስላለበት ነው ኢንፎርሜሽኑ ይሄን የተበጣጠሰ ቁርጥጥ ያለ ነገር ይዤላችሁ ከመምጣት ፉል የሆነውን ፒክቸር ይኖራችሁ ግን do not memorize the names በእናንተ ሌቭል ስሙ መያዝ አይጠቅምም let the doctors worry about it let the dermatologist worry about it okay የቆዳ ስፔሻሊስት ይጨነቅበት not you guys I want you to feel free I want you to feel relaxed then eventually you would understand the concept ማለት ነው okay so አራት አይነት ታይፕ አለ do not memorize the name is that difficult to do of course not please don't do it እኛ ደግሞ አታርጉ ስንባል ማረግ እንወዳለን don't be like that okay ስኳር አትብላ I want to eat it ስኳር ብላ now I don't want it okay don't be like that okay so በዚህ ዲስከሽናችን ስለ subtypeዎች እናወራለን ስሞቻቸውን እርሷቸው let's go to the first one subtype 1 okay subtype 1 as I told you don't memorize the name okay it's too damn long በጣም ረጅም ነው okay ለእናንተ ደግሞ አይጠቅምም እንደሚለው ሲያሜው አንደርስታንድ የምታደርጉት of course ይጠቅማችሁ ይችላል ግን መያዝ ከፈለጋችሁ ይካን ግን don't it's usually useless erythemato telangiectasia rosacea okay don't memorize I told you I'm really good at this don't memorize this okay erythemato telangiectasia rosacea okay you don't need to memorize ምንድነው ካራክተራይዝ የሚያደርገው ነው ጥያቄው okay ስለ rosacea በተወራ ሰዓት ምን አለ ቀይ መሆን አለ አይደል redness is always there okay always ማለት ነው subtype 1 በምንድነው ካራክተራይዝ የሚደረገው በredness okay redness flushing is the same thing just like this ማለት ነው now the face is flushed okay እዚህ ጋር እንደምትመለከቱት this is redness and flushing this is subtype 1 ማለት ነው okay erythemato telangiectasia rosacea you don't need to memorize the name okay you don't need to okay the first one ምንድነው ካራክተራይዝ የሚደረግበት በዚህ ነው okay telangiectasia ማለት telangiectasia
ቴላንግቴዥያ ማለት ምን ማለት መሰላችሁ? ስያሜው ራሱ ይሄንን ማለት ቴላንግቴዥያ ማለት it is visible blood vessel እዚህ ጋር እንደምትመለከቱት በአይን የሚታዩ በጣም ምን ጥራንት የሆኑ ደም ስሮች ፊት ላይ መታየት ይጀምራሉ ማለት ነው። we call those telangiectasia ተብለው ይታወቃሉ ሜዲካል ተርማቸው ማለት ነው። ኦኬ ልክ ቀረብ ብላችሁ የቀደመውን የተመለከታችኋትን ሴት ምስል ቀረብ ብላችሁ ፊቷን ብትመለከቱ እንዲህ አይነት ቀጭን የሆነ ጺም መሳይ የሆኑ ልክ እዚህ ጋር እንደምትመለከቱት ብለድ ቬዝሎች ወይም የደም ስሮች ታያላችሁ። we call those telangiectasia ኢራይተማቶ ማለት ቀይ መሆን ማለት ነው። ኢራይተማቶ telangiectasia rosacea ሲሆን ደግሞ it will be subtype 1 ማለት ነው። okay don't memorize the name, just this is a brainer, just ዱብ ያረኩላችሁ ነው certain form of knowledge ማለት ነው if you want to retain it ማለት ነው። okay telangiectasia ማለት ያ ነው። subtype 1 በምን ካራክተራይዝ ይደረጋል? የመጀመሪያ ደረጃ ቀይ ነው redness አረላ። ሁለተኛ ደረጃ visible okay visible blood vessels okay visible blood vessels okay this is how they are characterized visible የሆነ blood vessels አሏቸው we call those telangiectasia ስሙ ላይ ያለ ወይ አው መሞራይዝ ማድረግ አለብኝ የለብም please don't do that just remember subtype 1 redness አለው እንዲሁም visible blood vessel ነው ያለው okay that's all you need to know subtype 1 ማለት ነው let's go to subtype 2 now should you remember the name of course not please don't do so okay ምን እንደሚለው papillopustular rosacea subtype 2 is papillopustular አሁን ደግሞ ቅድም የተመለከትናቸውን የአክኒ ዲስከሽን እዚህ ጋር እንድታመጡት ፈልጋለሁ ስለ አክኒ ወይም ፒምፕል ወይም ብጉር ባወራንበት ሰዓት እነዛ አሉ አይደለ just ፒፕ ያሩ ስትራክቸሮች ፊታችን ላይ as a result of ምን ቆዳችን በተለያዩ ነገሮች maybe dead skin perhaps bacteria sometimes sebum በተለያየ ነገር ብሎክ ሲደረግ ምን ሚሎ ፎርም የሚያደርጉት ማለት ነው the same exact thing would happen here acne like breakouts okay on the surface of the skin ወይ ነው on the surface of the face ምን አፕን ያደርጋል ማለት ነው ቀይነቱ እንዳለውላ ብጉር መሳይ ነገሮች እናያለን ማለት ነው እንደዚህ ሀፕን የሚያደርግ ከሆነ የሮዜሻ ሁለተኛው ታይፕ ነው ማለት ነው ኦኬ የመጀመሪያው ታይፕ blood vessel መታየት ኦኬ visible blood vessel እንዲሁም ቀይ መሆን የመጀመሪያው ታይፕ ሁለተኛው ታይፕ ምን መሆን ነው ቀይ መሆንና ብጉር like structures okay or acne like structures okay acne like structures ማለት almost always redness ሁሌ ማለት ነው ኦኬ ሁሌ አለ so by definition ይሄኛው ምንድነው redness plus acne ማለት ነው redness plus acne like ብጉር መሳይ ማለት ነው okay would give you subtype 2 ማለት ነው okay this is the formula subtype 2 okay subtype 2 ነው ማለት ነው okay this is how you remember it redness plus acne redness plus visible blood vessel ከሆነ ይሄ ማውረድ ነው እዚህ ጋር እንደገና እናደርገው redness plus visible blood vessel አይደለ visible blood vessel ከሆነ ደግሞ ምን ይሆናል then you guys have subtype 1 ማለት ነው okay subtype ምን አለ ማለት ነው 1 አለ ማለት ነው this is the formula okay redness plus what visible blood vessel telangiectasia ማለት ነው subtype 1 subtype 2 redness with acne like structures what about subtype 3 then you're going to be surprised 1 2 and 3 ማለት ነው this would be subtype 3 ወይም phimosis የሚባለው ማለት ነው okay this is called phimosis rosacea ማለት ነው as you can see ምን ነው አፌክት ያደርገው the nose አይደለ nose as you can see in the picture አፍንጫውን ነው አፌክት ያደርገው መጀመሪያ ስኪን ነበር አፌክት ያደርገው subtype 1 እና 2 ላይ 3 ላይ ቆዳው እዚህ ጋር እንደምትመለከቱት በጣም ይጠነክራል ሃርድ ይሆናል በዛው ልክ ደግሞ ቲክ ይሆናል ኦኬ ቲክ ይወፍራል ድድር ያለ ቆዳ ነው የሚሆነው ማለት ነው and majorly affect የሚያደርገው አፍንጫ ነው እዚህ ጋር እንደምትመለከቱት ማለት ነው okay this is called phytoma ተብሎ ይታወቃል okay ወይም phimosis rosacea you don't need to remember the name እንዳልኳችሁ በምን ካራክተራይዝ ይደረጋል ፒክቸሩን ስታዩት አፍንጫ ነው አፌክት የሚያደርገው correct ሁለተኛ ነገር ስኪኑ ጠንከር ይላል hardened የሆነ ስኪን በዛው ልክ ይደድራል ድድር ያለ ስኪን ነው የሚሆነው that will be thickened ማለት ነው okay this is the characteristics okay it involves thickening okay and enlargement typically around the nose but by definition in picture ማስታወስ ነው okay it affects the nose አፍንጫን አፌክት የሚያደርገው ቀደም ያየነው red ሆኖ visible blood vessel ካለው subtype 1 redness ሆኖት acne like structure ካለው subtype 2 subtype 3 ደግሞ teacher subtype 3 is a form of rosacea which affects the nose the skin becomes thickened the skin becomes hardened እና ፒክቸር ላይ እንደምትመለከቱት አብዛኛው ጊዜ ወንዶችን አፌክት የሚያደርገው
poor us. Congrats ladies, you guys are not that much affected by this disorder, okay? It is us men who get affected by this, okay? Men are usually going to be affected by rosacea. የትኛው subtype 3 ምን ብያችኋለሁ? አፍንጫና አፌክት የሚያደርገው ቆዳችን ይደድራል፣ ቲክ እንዲሆናል፣ በዛው ልክ ደግሞ ሻካራ ወይም ሃርደን እንዲሆነ ስኪን ነው የሚኖረን። ኦኬ this is the characteristic feature of subtype 3 ወይም ደግሞ phimosis ወይም ደግሞ phytoma ብለን የምንጠራው። just remember this picture when you memorize it, when you try to remember the picture ለማስታወስ ስትሞክሩ አፍንጫ ማስታወስ ነው። አፍንጫችሁ ላይ የሆነ የሚሻክር ነገር በቃ ሃርደንድ ጠንክሯል፣ ደድሯል፣ አፍንጫ በጣም ደድር ብሏል፣ thickened. You see how you remember this? እና አፍንጫን አፌክት የሚያደርግ ከሆነ that would be subtype 3 ማለት ነው። the last one would be just like the pirate, it is the eye ማለት ነው። okay it is the eye. Can you see it? Right here. It's on this side. The eye. Okay? Just like this. እንደዚህ እንደምትመለከቱት as you can see in the picture አይንን ነው አፌክት የሚያደርገው or it is called ocular. ocular ማለት አይ ማለት ነው። okay? ምንም የለውም። okay? ምንም የተለየ ተአምር አይደለም። ocular ማለት አይ ነው። ትንሽ ማካበድ ይወዳሉ ሳይንቲስቶች ይሄን ነገር ኔም ማድረግ ሲፈልጉ they just want to be fancy. You could call it eye rosacea ማለት እንችላለን፣ ግን eye rosacea የሆነ ሌም ነው አይደለ? ስትሰሙት ራሱ what is eye rosacea? It does not make sense. Of course የአይን rosacea ሳይሆን ocular ብላችሁ ምን ታደርጉታል? ፋንሲ ታደርጉታላችሁ ማለት ነው ተርሙን እንጂ ተአምር አለ ወይ? የለውም። What's going to happen? This እዚህ ጋር እንደምትመለከቱት ይህ ኤሪያ እንዴት አፌክትድ እንደሆነ አይታችሁታል። የእናንተን አይን አይታችሁ በመስታወት አይታችሁ when you see this picture እዚህ ጋር እንደምትመለከቱት it's going to be completely different. You see how red it is? You see how it is affected እዚህ ኤሪያ ላይ አንድ ሰው በእነዚህ አይነት ምልክት አፒር አድርጎ ቆዳው ቀይ ከሆነ by definition it might lead to, of course ሁሉም ነገር ከዚህ ጋር ሪሌትድ ነው ማለት አይደለም፣ ወይም ዳያግኖሲሱ ይህ ነው ማለት አይደለም። የተለያዩ ነገሮች ሊሆን ይችላሉ፣ ግን አብዛኛውን ጊዜ ምን ከሆነ ሴት ከሆነች ቀይነት የሚበዛ ከሆነ ማለት ፊቷ በደንብ የሚቀላ ከሆነ ሬድነስ ካለ እና እንዲህ አይነት ሲምፕተም ካለ more likely is going to be ocular. okay ocular rosacea. okay ocular rosacea ከመቅላቱን ብቻ መቅላት ላይ ብቻ አይደለም ደግሞ የሚያቆመው ማለት ነው። እዚህ ጋር የምትመለከቷቸው this eyelid structures እዚህ ጋር የምትመለከቷቸው see can you see this eyelid structures they're going to be swollen ያብጣሉ። okay እብጥ ብሎ ይመጣሉ። they might resemble አንዳንድ ጊዜ conjunctivitis ሲባል ሰምታችሁ ሊሆን ይችላል right conjunctivitis ሊመስሉ ይችላሉ። okay conjunctivitis ማለት ነው። okay በመቅላት ደረጃ መሆን አይናችን ቀይ በመሆን ደረጃ yes they might seem፣ ግን usually ከስኪኑ በታች እንደ አይነት eyelid ምን ሲሆን የሚያብጥ ከሆነ most commonly is going to be ocular rosacea ማለት ነው። okay this is going to be subtype 4. so ቀይ መሆን በቪዚብል blood vessel ከሆነ subtype 1, redness plus acne like those pimple like structures subtype 2. አፍንጫ is going to be subtype 3, thickened hardened skin around the nose which is going to affect men. the last one would be the eye ማለት ነው፣ ወይም ደግሞ ocular rosacea ብለን የምንጠራው ማለት ነው። okay ይህን ይመስል ነበር ማለት ዲስከሽናችን ስለ አክኒ እና ሮዜሺያ ነበር የተመለከትነው። አክኒ በምን ይመጣል? we just discussed when the skin gets blocked ወይም ደግሞ የስኪን ቀዳዳዎቻችን በሲበም በባክቴሪያ በዴድ ስኪን ብሎክ ሲደረጉ ቡኩር happen ያደርጋል አይደለ? some people ላይ እንደኔ ቶሎ ሊጠፋ ይችላል። አንዳንዶቹ ላይ permanently ቆዳቸውን ምን አድርጎ ስካሩል አድርጎ አጥቁሮትም ለዘላለም ሊቆይ ይችላል ማለት ነው። ሮዜሺያ mainly characterize የሚደረገው በቀይነቱ ነው። አራት አይነት ሰብታይፖች አሉት። ስሞቹ ያስፈልጋሉ ወይ? no you don't need to memorize the name. if you want you can do, ግን በእናንተ level is useless. okay try memorizing something useful instead of remembering something which is not useful. okay so subtype 1 would be redness with visible blood vessels. subtype 2 redness with acne like structures. subtype 3 is አፍንጫ አፌክት የሚያደርገው ቲክን የሚያደርገው የሚዲደድር ጥንክር እንዲል የሚያደርገው subtype 3. 4 as you can see in the picture would be affecting the eye. አይን እንደማ አፌክት የሚያደርግ ከሆነ then by definition that is subtype 4 ማለት ነው። ሮዜሺያ አራት የተለያዩ ታይፖች አሉት፣ ግን primarily በምን ካራክተራይዝ ይደረጋል? በሬድነስ ማለት ነው። ኦኬ በሬድነስ ምን ይደረጋል? ካራክተራይዝ ይደረጋል ማለት ነው። አፖይንት ተስፋ የነበርኩኝ። በቀጣይ ዲስከሽን እስክንገናኝ ከዚህ በፊት የነበሩትን ዲስከሽኖች please go back and watch those videos. ኦኬ ቴሌግራም ቻናላችንን join ማድረግ እንዳትረሱ። ሐሳብና አስተያየታችሁን አጋሩን። የምናስተካክለው ነገር ካለ please forward ከማድረግ ወደኋላ እንዳትሉ። VPN በማብራት ስራችንን አግዙን። ኖቲፊኬሽናችሁን አብርታችሁ አዳዲስ ቪዲዮዎችን ስለቅ በቀላሉ ማግኘት የምትችሉ ይሆናል ማለት ነው። አፖይንት ተስፋ የነበርኩኝ። በቀጣይ ቪዲዮ እስክንገናኝ ቻው።